ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት ሱፍ ፍትፍት አይነት ሱፍ አይደለም ግን እንደ ሱፍ ፍትፍት አድርጌ የምሰራውን በጣም አሪፍ የሆነ ፍትፍት ነው እና ምን ምን እንደሆኑ እዚህ ጋር ያሉኝን ነገሮች ልግለጽላችሁ። እዚህ ጋር እንደምታዩት ሶያ ወተት አለኝ። ጤና አዳም አድርጌበት ፍሪጅ ውስጥ አቆይቼው ነው፣ የጤና አዳም ጣዕሙን እንዲይዝልኝ ማለት ነው። ቀዝቃዛም መሆን አለበት ደስ የሚለው ሲቀዘቅዝ ስለሆነ። ከዛ እዚህ ጋር እንደምታዩት እንጀራ አለኝ፣ ሽንኩርት፣ ቲማቲም፣ ሎሚ፣ ቃሪያ፣ ሰሊጥ፣ ታሂኒ የሚባለው ማለት ነው። ቤት ነው የሰራሁት፣ ራሴ ነው የሰራሁት። የዚህን አሰራር ሌላ ቪዲዮ ይዤላችሁ እመጣለሁ። እና ጨው አለኝ። እኔ የምጨምራቸው እንግዲህ እነዚህን ነገሮች ነው። አሁን ወደ አሰራሩ እሄዳለሁ ማለት ነው። መቀላቂያ እቃዬን አስቀምጫለሁ። አሁን ምንድነው ማረገው? አንድ በአንድ ሁሉንም ነገር እጨምራለሁ ማለት ነው። መጀመሪያ ሽንኩርቴን እጨምራለሁ። ከዛ ቲማቲሙ፣ ቃሪያን ጨምራለሁ። ከዛ ሎሚውን ጨምራለሁ። ከዛ የሰሊጡን ታሂኒውን ጨምራለሁ። ጨው ጨምራለሁ። ጨው እያየው ነው የምጨምረው፣ ሁሉንም በአንድ ላይ አላረግም። ከዛ ይሄንን ይቀላቅልና እንደዚህ ቁጭ ሲል ያው እንትን ይላል፣ ዝቅጥ የሚል ነገር አለው ሶያ ወተት እና እሱን ይቀላቅልና ጤና አዳሙን አወጣዋለሁ። ከዛ እንደዚህ ጤና አዳሙን ካወጣው በኋላ ጨምረዋለሁ ማለት ነው። ዘይት አልጨምርም፣ ምክንያቱም የሰሊጡ እንትን ውስጥ ቅቤ ውስጥ ታሂኒ ውስጥ ዘይት ስላለው በቂ ነው፣ አያስፈልገኝም ማለት ነው። ለዛ ነው ዘይትም አልጨምረው። ወፈር ያለ ነው እያያችሁ ወተቱን መጨመር ትችላላችሁ። በደንብ ቀላቅሉት በደንብ። እኔ ሌላ ቅመም ምናምን አልጨምርም፣ ምክንያቱም ልክ የሱፍ ጣዕም ነው ያለው። የእውነት ነው የምላችሁ፣ ሞክሩት። እኔ አሁን ሳይነገረኝ ቢሰጠኝ ይሄ ተሰርቶ ከሱፍ ለይቼ አላየውም እና ሌላ ቅመም ከጨመርኩበት ግን ያንን ጣዕም ስለሚያጠፋብኝ ነው የማልጨምረው። ከፈለጋችሁ ግን እናንተ መጨመር ትችላላችሁ። አሁን ጨምራለሁ እንጀራዬን ማለት ነው። እንደዚህ በትልልቁ ነው የማደርገው፣ ለምን በማንኪያ ስቀላቅል መቆራረሱ ስለማይቀር እንደዚህ ቁጭ ቁጭ አደርግና እቀላቅላለሁ ማለት ነው። የእንጀራውን ሁኔታ እንደምትፈልጉት አድርጋችሁ መጨመር ትችላላችሁ። ከፈለጋችሁ በትንንሹ ቆራርጣችሁ መጨመር ትችላላችሁ። ከፈለጋችሁ ደግሞ እንደዚሁ ልክ እኔ እንዳደረግኩትም ማድረግ ትችላላችሁ። ምንም ችግር የለውም። እንደዚህ ስትቀላቅሉት ያነሰ ከመሰላችሁ ያነሰ ማለቴ ውሃው
ያነሰ እንጀራው የሚደርቅባችሁ ከመሰላችሁ ትንሽ መጨመር ትችላላችሁ፣ ምንም ችግር የለውም። እኔ በደንብ አስተካክዬ እመለሳለሁ። ይህን ይመስላል እንግዲህ ፈትፍቼ ጨርሻለሁ። በጣም አሪፍ ፍትፍት ነው፣ የእውነቴን ነው የምላችሁ። እናንተ ራሳችሁ ሞክራችሁት ብታውቁት ነው የሚሻለው ጣዕሙን። የሱፍ ፍትፍት ነው የሚለው፣ በጣም አሪፍ ነው። በተለይ ደግሞ እንደዚህ ሱፍ በማናገኝበት ጊዜ ይሄ አሪፍ አማራጭ ነው ብዬ እኔ አስባለሁ። እኔ በጣም ነው የምወደው፣ ለዛም ነው ያካፈልኳችሁ። እና ሞክራችሁት እንደምትነግሩኝ ተስፋ አደርጋለሁ። በጣም በሙቀት ሰዓት ደግሞ አሪፍ ነው። እንደዚህ ብቻውንም ማቅረብ ትችላላችሁ፣ ካልሆነ ደግሞ እንደዚህ በአይነትም ከሌሎች ነገሮች ጋር ጨምራችሁ ማቅረብ ትችላላችሁ። በጣም ቀላል ነው አሰራሩ፣ ፈጣን ነው። በሁላችንም ቤት ውስጥ ይገኛል ብዬ አስባለሁ። የሰራሁባቸው ነገሮች ሞክሩት፣ ትወዱታላችሁ ብዬ አስባለሁ። በተረፈ እንደ ሁልጊዜው ቪዲዮን ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ እና የደውሏን ምልክት በመጫን የቻናሌ ቤተሰብ ሁኑ ብዬ በአክብሮት ጠይቃለሁ። ስለ መልካም አስተያየታችሁ፣ ስለምታበረታቱኝ ሁሉ በጣም አመሰግናለሁ። በያላችሁበት መልካም ጊዜ እንመኝላችኋለሁ። ሰላም ሁኑ። ቻው።